Selam selam canım da şimdi beraber için de içine çok. Zari de mi var biz videomu etmemen. Zari yemin nasıl ya şu yetamarı için. Great. Hem de içine. Mesela da eksiğin hem de içine sıratın demin için. Ne o yemin nasıl ya şu. Sılazı yani orada bilsem ayta çık olana yetamarı için great ile mesela. Mesela yetamarı için ütlet mesela bir olarak yeterli. Mesela kaçtır kaya mınamı yetesarı kanatı yetemarına. ከመቶ በተሰራ ውጤት ነው ደረጃ ሬት ምናምን የሚሰራው ማለት ነው። ስለዚህ እኔ ደግሞ ለሳምፕል ያክል የአስር ተማሪዎችን ወስጄ እዚህ ጋ ስማቸውን፣ ጀንደር፣ ኤጃቸውን እና እያንዳንዱ ሳብጀክት ውጤታቸውን እዚህ ጋ እንደምታዩት ሞልቼዋለሁ። ታይም ለመቆጠብ ሞልቼዋለሁ ማለት ነው። ስለዚህ ይሄንን ተጠቅሜ እንዴት ነው የተማሪዎቹን ውጤት ተጠቅሜ እንዴት ነው ደረጃቸውን መስራት የሚችለው በኤክሴል? ብዙ ጊዜ በወረቀት ሲሰራ በጣም ቦሪንግ ነው። ስለዚህ በኤክሴል በቀላል መንገድ እንዴት እንደሚሰራ እናያለን ማለት ነው። ስለዚህ ልክ ኤክሴል ላይ ምንድን ነው የምታደርጉት? የተማሪዎቹን ውጤት ሁሉንም ሰብጀት አሁን እዚህ ጋር እንደምታዩት ከአማርኛ ጀምሮ ሁሉንም ሰብጀት እንደዚህ እንሞላለን። ሁሉንም ሰብጀት ውጤቱን መሙላት አለብን። ከሞላን በኋላ የመጀመሪያው የእያንዳንዱን ሰብጀት የእያንዳንዱን ተማሪ ቶታል ድምር ከመቶ ያመጡትን እዚህ ጋር እንዳለ ከመቶ ለምሳሌ አሜ ከመቶ አማርኛ 90 አምጥቷል፣ እንግሊዝኛ 88 አምጥቷል። ማትስ እያንዳንዱን ትምህርት ከመቶ ያመጡትን እዚህ ጋር ተደረድሩና መጨረሻ ላይ ምን እንሰራለን? አሁን የመጀመሪያው የምንሰራው ቶታል ወይም ደግሞ ሰም የምንለው ማለት ነው። ስለዚህ ቶታል ለመስራት ምንድነው? ብዙ አይነት መንገዶች አሉ። ቶታል፣ አቬሬጅ፣ ራንክ፣ ግሬድ እና ሪማርክ ለመስራት የሚያስችሉ ብዙ አይነት መንገዶች አሉ፣ ብዙ አይነት ዘዴዎች አሉ። ከዚያ ውስጥ አንዱ ነው እኛ የምናየው። ስለዚህ የመጀመሪያው የምንሰራው ምንድነው? ቶታል ነው የምንሰራው። ቶታልን ለመስራት ምንድነው የምናደርገው? እዚህ ቶታል የምንሰራበት ቦታ ላይ መጀመሪያ ክሊክ እናደርጋለን፣ እንደዚህ እንደምትሆን ማለት ነው። ከዛ ምንድነው የምናደርገው? እዚህ ጋር ይታያቸዋል፣ እዚያ ጋር ጫፍ አካባቢ ኤፍኤክስ የሚላለ ፈክሽን ማለት ነው። ኤፍኤክስን እንጫናለን። ከዛ እዚህ ጋር ልክ እንደዚህ ድሮፕ ዳውኖች ይመጡልናል። መጀመሪያ መስራት የፈለግነው አሁን ምንድነው ሰም ነው። ስለዚህ ወደ ታች ስንወርድ ሰም እናገኛለን። ሰምን ሰሌክት አድርገን ኦኬ እንላለን። ዜን ከየት እስከ የት ነው የሚደምርልን? ብዙ ጊዜ ባይ ዲፎልት ከዚህ ጀምሮ ስለሚጽፍብን እኛ መምረጥ አለብን። ኤጁንም እንዳይጨምርብን ተጠንቅቀን ከመጀመሪያው ሰብጀክት ማለትም ከአማርኛ ጀምረን እዚህ ጋር ክሊክ አደረግን በኋላ ከምን ድራግ እናደርጋለን። ከአማርኛ ጀምረን ሁሉንም ሰብጀክቶች እስከ ኤችፒ እስከ መጨረሻው ሰብጀክት ድረስ ሰሌክት እናደርግለታለን። እዚህ ጋር እንደምታዩት ከኢፎር እስከ ኬፎር ይላል። ይሄ ማለት ምን ማለት ነው? ኢፎር የሚለው አንተ የመጀመሪያው ሰብጀክት ታይታችኋል ከሆነ እዚህ ጋር 90 ኢ ላይ ነው የሚገኘው። በኮለም በኩል ኢ ላይ ነው የሚገኘው። በሩ በኩል ደግሞ አራት ቁጥር ላይ ስለሚገኝ ከኢፎር ጀምሮ እስከ የት ድረስ ይሄዳል? እስከ ኬፎር። ኬ ማለት ይሄ ኮለምኑ ነው። እስከ ኬ ሮ ደግሞ ምንድን ነው? አራት ነው። እስከ ኬፎር ይሄድልናል ማለት ምን ይደምር ዜን ኦኬ እንለዋለን። ኦኬ ስንለው ቶታል ሰሙ የአሜን መንግስቱን አመጣልን ማለት ነው። የአሜን መንግስቱን ካመጣልን በኋላ ሌላውን መስራት አያስፈልገንም። በቀጥታ ምንድን ነው የምናደርገው? የመጀመሪያውን ተማሪ ከሰራን በኋላ እዛ ተማሪ ሰም ላይ ክሊክ እና ስራ አድርገን ወደዚህ አካባቢ አይታችሁ ከሆነ እንደዚህ ማውዛችንን ስናንቀሳቀስ የመደመር ምልክት ይመጣል ነው። ያችን የመደመር ምልክት ይዘን ወደ ታች መጎተት። ልክ ስንጎትተው ምን ይሆናል? የእያንዳንዱን ተማሪ ቶታል ድምር ያመጣልናል ማለት ነው። ስለዚህ በቀላሉ የሁሉንም ተማሪ በአንድ ተማሪ ካልኩሌሽን የሁሉንም ተማሪ ድምር ማምጣት እንችላለን ማለት ነው። ቶታል ሰሙን በዚህ መልኩ እንጨርሳለን። ሁለተኛ የምንሄደው አቬሬጅ ነው። አቬሬጅ ለመስራት አሁንም አቬሬጅ ውጤቱ የሚቀመጥበት ቦታ ላይ ክሊክ እናደርግና ኤፌክስ ላይ እንሄዳለን። ፈክሽን ላይ ዘን አሁንም አቬሬጅ ይታያቸዋል። እዚህ ጋር አቬሬጅ የሚለውን እንመርጥና ከዛ ኦኬ እንለዋል። ከዛ ኦኬ ካልን በኋላ አቬሬጅ አሁንም ለመስራት በእያንዳንዱ ሰብጀክት ድምር ስለሆነ ከመጀመሪያው ከአማርኛ ጀምረ እስከ ኤችፒ ድረስ ምን እናደርግለታለን? ድረግ በማድረግ ሰሌክት እናደርግለታለን። ልክ እንደቀድሞ ዜን እዚህ ጋር መጠንቀቅ ያለብን እዚህ ጋር ድምሩ እንዳይጨምርብንና ይሄንን ኤጁን ቁጥሩን እንዳይጨምርብን
ከመጀመሪያው ሰብጀክት እስከ መጨረሻው ሰብጀክት ሰሌክት ካደረግን በኋላ ኦኬ እንለዋለን። ዜን አቬሬጅ የአሚን መንግስቱን አቬሬጅ አምጥቶልናል። በእሱ መሰረት የሌላውን ድራግ ስናደርገው በሰጠነው ፎርሙላ መሰረት ምን ያደርገዋል? ካልኩሌት ያደርገዋል ማለት ነው። አሁንም እዚህ አካባቢ እንደዚህ በማድረግ የመደመር ምልክቷ ስትመጣ እሷን ይዘን ወደ ታች ስንጎትተው የሁሉንም ተማሪ አቬሬጅ ይሰራልናል ማለት ነው። ሁለተኛ ደግሞ ሶስተኛ ደግሞ የምንሰራው ምንድን ነው? ራንክ ነው። ራንክ ደግሞ ለመስራት አሁንም እዛ ራንክ ውጤት የሚቀመጥበት ቦታ ላይ ክሊክ እናደርግና አሁንም ኤፌክስ ላይ እንሄዳለን። ኤፌክስ ላይ እንሄድና ራንክ እንላለን። ያው እዚህ ጋር ተያይዞ ራንክ ላይ ሰሌክት እናደርግ ክሊክ እናደርግና ኦኬ ስንለው ይመጣልን። ራንክ ደግሞ ለመስራት ምንድን ነው የምንጠቀመው? አቬሬጅ ነው የምንጠቀመው። የመጀመሪያውን አቬሬጅ እንጠቀም ሰሌክት እናደርግለታለን። ዜን እዚህ ጋር ሪፈረንስ የሚለው ላይ ሪፈረንሱ ደግሞ የሁሉንም ተማሪ ከሁሉም ተማሪዎች ነው አይደል አወዳድሮ ደረጃ የሚሰራው። ስለዚህ እዚህ ላይ የመጀመሪያውን ሰሌክት አድርገንለታል። ሁለተኛው ላይ ግን ማጥፋውና ሪፈረንስ የሚለው ላይ እዚህ ላይም ከፈለግን በድጋሚ ላሳያችሁ። አቬሬጅ ራንክ የሚለውን ከመረጥን በኋላ ናምበር የሚለው ላይ የመጀመሪያውን ተማሪ አቬሬጅ እንመጠለታለን። ከዛ እዚህ ሪፈረንስ የሚለው ላይ ደግሞ ሁሉንም ከሁሉም ተማሪ ስለሆነ የሚያወዳድሩ የሁሉንም ተማሪ አቬሬጅ ሰሌክት እናደርጋለን እንደዚህ። ከዛ የሁሉንም ተማሪ አቬሬጅ ሰሌክት ካደረግን በኋላ እዚህ ጋር ለእናንተ እንዲታያችሁ ይህንን ያመጣሁት ኪቦርድን እዚህ ፊት ለፊት ላይ ያመጣሁት። ሁሉንም ሰሌክት ካደረግን በኋላ እዚች ላይ ክሊክ አድርገን ማንን እንጫናለን? ኤፍ4ን እንጫናለን። ኤፍ4ን ከተጫንን በኋላ የእናንተ ኪቦርድ እንዲታያችሁ ነው። ኪቦርዳችሁ ላይ ጫፍ አካባቢ ሰክሽን ኪዎች አሉ። ልክ ቶታል ሪፈረንሰር ሁሉንም አቬሬጅ ከመረጣችሁ በኋላ የኤፍ4ን ክሊክ ማድረግ ነው። ዜን ኤፍ4ን ክሊክ ካደረግን በኋላ ኦኬ ስንለው ደረጃውን ይሰራልናል ማለት ነው። አሁንም እንደተለመደው እዚህ አካባቢ እንደዚህ ስናደርግ የመደመር ምልክት ስትመጣለን እሷን ይዘን ወደ ታች መጎተት ነው። ስለዚህ በዚህ መልኩ ደረጃውን ያስቀምጥልናል ማለት ነው። ደረጃውን በዚህ መልኩ ካየን በኋላ አሁን የሚቀረን ግሬድ እና ሪማርክ ነው። ሁለቱም ደግሞ በቀጥታ እናያለን ማለት ነው። ቻናላችንን ሰብስክራይብ ማድረጋችሁን እንዳትረሱ። እሺ፣ አሁን ደግሞ ግሬድ እና ሪማርክ እንዴት እንደምንሰራ እናያለን። ግሬድ እና ሪማርክ ለመስራት ክራይቴሪያዎች ወይም ደግሞ ሪኳየርመንቶች ያስፈልጉናል። ግሬድ የምንሰጠው እንዴት ነው? እኔ እዚህ ጋር ጽፌ አስቀምጫለሁ። ለምሳሌ አቬሬጁ ኢፍ አቬሬጁ 90 እና ከዛ በላይ ከሆነ ኤ ስጥልኝ። አሁንም አቬሬጁ 85 እና ከዛ በላይ ከሆነ ቢ ስጥልኝ። አቬሬጁ አሁንም 75 እና ከዛ በላይ ከሆነ ሲ ስጥልኝ። አሁንም አቬሬጁ 60 እና ከዛ በላይ ከሆነ ዲ ስጥልኝ። ከ60 በታች ከሆነ ኤፍ ስጥልኝ ብዬ የራሴን ክራይቴሪያ እዚህ ጋር አስቀምጫለሁ። እናንተ ደግሞ የፈልጋችሁትን ክራይቴሪያ እዚህ ጋር አስቀምጣችሁ በዚህ መሰረት ነው የምንሰሩት ማለት ነው ግሬዱ። ስለዚህ አሁን እዚህ ጋር አሁንም ግሬድ የሚሰራበት ቦታ ላይ የመጀመሪያው ላይ ክሊክ አደርግና ኤፌክስ ላይ እዚህ ኤፌክስ ፋክሽን ላይ እዚህ ጋር ገባለሁ። ከዛ አሁን ግሬድ እና ሪማርክ ደግሞ የምንሰራው በኢፍ ፋክሽን ስለሆነ ኢፍ እዚህ ጋር ምትለም ከዛ ዜን ኦኬ እንላለን። ኢፍ አቬሬጅ እዚህ ጋር ሰሌክት ማድረግ አለባቸው። የመጀመሪያው አቬሬጅ ግሬተር ዛን ኦር ኢኳል ቱ አቬሬጁ እዚህ ጋር ይታያቸዋል። አቬሬጁ ግሬተር ዛን ኦር ኢኳል ቱ 90 ከሆነ 90 ከሆነ ምን ስጥልኝ? እዚህ ጋር ኤ ስጥልኝ። አሁንም አልጨረስኩም። ከርሰራችሁን እዚህ ጋር ክሊክ ታደርጉና መልሳችሁ እዚህ ጋር እዚህ አካባቢ ይታያችኋል። ኢፍ የምትል ጫፍ አካባቢ ኢፍን ትጫናላችሁ። አሁንም አቬሬጁ የመጀመሪያ አቬሬጅ ሰሌክት ታደርጋላችሁ። አቬሬጁ ግሬተር ዛን ኦር ኢኳል ቱ 85 ከሆነ ምን ስጥልኝ? ቢ ስጥልኝ። አሁን ከርሰራችሁን እዚህ ጋር ቫሊው ኢፍ ፎልስ የሚለው ላይ ክሊክ ታደርጉና አልጨረስንም። ኢፍ የምትለዋን እዚህ ጫፍ ላይ ያለችውን አሁንም ክሊክ እና ስናደርግ ሌላ ቦታ ይመጣልናል። አሁንም አቬሬጅ የመጀመሪያው አቬሬጅ ግሬተር ዛን ኦር ኢኳል ቱ 75 ከሆነ ምን ስጥልኝ? ሲ ስጥልኝ እለዋለሁ። አሁንም ከርሰሬን እዚህ ጋር አረግና አልጨረስኩም። ኢፍ የምትለውን አሁንም እዚህ ላይ ክሊክ አደርጋለሁ።
አሁንም የመጀመሪያው አቬሬጁ greater than or equal to 60 ከሆነ 60 ከሆነ ምን ስጥልኝ? ዲ ስጥልኝ። እናም ከዲ በታች ከሆነ ከዚህ በኋላ ሌላ ስቴፕ ስለማለኝ ከዚህ በታች ከሆነ ኤፍ ስጥልኝ ብዬ እጨርሰዋለሁ። የሚጨርሰው ማለት ኤፍ ስጥልኝ ይለውና ኦኬ ይለዋል። ዘን አሁን እዚህ ጋር ለምሳሌ አማን መንግስቱ አቬሬጁ 91.9 ነው። እዚህ ጋር እኔ ምን ብየዋለሁ? አቬሬጅ 90 እና ከዛ በላይ ከሆነ ምን ስጥልኝ ብየዋለሁ? ኤ ስጥልኝ ብየዋለሁ። ስለዚህ የኤ ሰጥቶልኛል ማለት ነው። የሌሎችን ለማግኘት እንደተለመደው እዚህ የመጀመሪያው የተሰራ አይደለ? እንደዚህ በማማውዛችን ከተሰራችን ስናንቀሳቀስ የመጀመሪያው ምልክት ትመጣለች እዚህ ጫፍ አካባቢ። ዘን እሱን ይዘን ወደ ታች ድራፍ ማለት ነው እስከመጨረሻው ማለት ነው። ስለዚህ ለእያንዳንዱ ግሬዱን ሰጥቶልኛል ማለት ነው። ለምሳሌ ኤ አንታያችሁ 95 ላመጣ ኤ 85 እና ከዛ በላይ ቢ ሰጥልኝ ብየዋለሁ። 87.0 ያመጣው ምን ሰጥቶኛል? ቢ ሰጥቶኛል ማለት ነው። አሁን ደግሞ ሪማርክ ለምሳሌ ሪማርክ ለምሳሌ አሁንም ምን ያስፈልገናል? ክራይቴሪያ ያስፈልገናል። እዚህ ጋር እንደምታዩት አቬሬጁ 90 እና ከዛ በላይ ከሆነ ኤክሰለንት በልልኝ ብየዋለሁ። አሁን አቬሬጁ 85 እና ከዛ በላይ ከሆነ ቬሪ ጉድ፣ 75 እና ከዛ በላይ ከሆነ ምን በልልኝ ብየዋለሁ? 75 እና ከዛ በላይ ከሆነ ጉድ ብሎ እንድጽፍልኝ፣ 65 እና ከዛ በላይ ከሆነ ሳትስፋክተሪ፣ ከዛ በታች ከሆነ ፑር ብሎ እንድጽፍ ነው እንትን ያሰብኩት ማለት ነው። እናንተ የፈለጋችሁት ማድረግ ትችላላችሁ። ስለዚህ ሪማርክ የምንሰራበት ቦታ ላይ ክሊክ እናደርግና አሁንም ኤፌክስ ፈክሽናችን ላይ ዜን ኢፍ ባይ ዲፎልት ተመርጧል። ዜን ኦኬ። ስለዚህ አሁንም የመጀመሪያውን እንመርጥለታለን አቬሬጁ አቬሬጁ greater than or equal to ምን ብያለሁ? 90 ከሆነ ምን ብልልኝ? excellent ብልልኝ ብያለሁ። excellent ብልልኝ ብያለሁ። አሁንም ከሰራችሁ እዚህ ጋር ታረጋችሁ በኋላ እዚህ አካባቢ if ላይ ክሊክ ማድረግ አሁንም አቬሬጁ የመጀመሪያው አቬሬጅ greater than or equal to 85 ከሆነ ምን በልልኝ? ቬሪ ጉድ በልልኝ። አሁን ከሰራችሁ እዚህ ጋር ታደርጉና እዚህ ጋር ኢፍ ላይ ክሊክ ማድረግ አሁን አቬሬጁ ግሬተር ሳን ኢኳል ቱ 75 ከሆነ 75 ከሆነ ምን በልልኝ? ጉድ በልልኝ። እና ኢፍ ላይ ክሊክ ማድረግ እዚህ ጋር አካባቢ አሁንም አቬሬጁ ግሬተር ዛን ኦር ኢኳል ቱ 60 ከሆነ 60 ከሆነ ምን በልልኝ? ሳትስፋክተሪ ነው ግን ሳትስፋክተሪ ካልሆነ ግን ከዚህ ከ60 በታች ከሆነ ፑር ብሎ እንዲጽፍል ዘን ጨረስኩ ማለት ነው። ኦኬ ስለው አሁን እንደምታዩት እዚህ ጋር አቬሬጁ ከ90 በላይ ነው። ስለዚህ ምን ብሎልኛል? ኤክሰለንት ብሎልኛል። ያን እዚሁ አካባቢ እንደዚህ እናስቀምጣለን። የመደመር ምልክት መጣች። እሷን ይዘን ወደ ታች ድራግ ስናደርገው እያንዳንዱ ቫልዩ ሰጥቶልናል ማለት ነው። ለምሳሌ እዚህ ጋር አብዛኛው ከ85 በላይ ስለሆነ ኤክሰለንት ነው። ኤክሰለንት ቬሪ ጉድ ቬሪ ጉድ ነው። ለምሳሌ እዚህ ጋር ሳትስፋክተሪ ከ60 አቬሬጅ ከ60 በታች ቢሆን ነው ያለው። ከ60 በታች አቬሬጅ ስለሌለ አልሰጠልንም። ለምሳሌ እዚህ ጋር ቀናን ሰን ብናስተካክለው ሁሉም ስለሚቀየር በእናንተ በምትፈልጉት መንገድ አድርጋችሁ ሁሉም እንዲመጣ ማድረግ ትችላላችሁ። ሌላው እዚህ ጋር ላሳያችሁ የፈለኩት ምንድን ነው፣ አሁን እዚህ ጋር ለምሳሌ አንዳንድ ጊዜ እንደዚህ ግሬዳቸውን ከሰራን በኋላ ማርክ ተሚሪን አስተካክለው ተማሪዎች ወይ ሮማት ምናምን እንትን ብለው አስተካክለው ይመጡና ጨማሪ ማርክ ይዘው ስለሚመጡ ምን ጨምር እንችላለን? ለምሳሌ እዚህ ጋር ዳዊት ለምሳሌ ዳዊት ደመቀ አማርኛ ወይም እንግሊዘኛ አስተካክለው መጡ። ለምሳሌ ማትስ አስተካክለው መጡ። 76 ደም የነበረውን ሮማት ወስዶ 86 ቢሆን 86 ብናደርግለት
እዚህ ጋር ያሉት ነገሮች በሙሉ ባይ ዲፎልት ምን ይሆናሉ ማለት ነው? ይቀየራሉ ማለት ነው። አሁን ለምሳሌ አቬሬጁ የአቤል የዳዊት ደመቀ አቬሬጁ ስንት ነው? 85 ነጥብ ነበር። አሁን ልክ ያንን ሲቀየረው ስንት ነው? 86 ሆነ ማለት ነው። ስለዚህ ይቀየራል። እያንዳንዱ ራሱን ባይ ዲፎልት ይቀየራል። እዚህ ጋር ብቻ ዝም ብለህ ኦልሬዲ ፎርሙላው ስለተሰራ ስለ እንትን ስላለ እኛ ማስተካከል ማርኩ እዚህ ጋር የፈለግነው ቦታ ላይ ማስተካከል። ለምሳሌ እዚህ ጋር 91.9 ነው አሜን መንግስቱ አይደል? አቬሬጅ ያመጣው ለምሳሌ ፊዚክስ 87 የነበረው የአሜን መንግስቱ እዚህ ጋር የታያችሁ ከሆነ አቬሬጁ 91.9 ነው። እና የማርክ ስህተት ገጥሞት ፊዚክስን የማርክ ስህተት አስተካክሎ 87 የነበረው ለምሳሌ 97 ብናደርግ አስተካክሎ ያመጣ 97 እዚህ ላይ ስናደርገው እዚህ ጋር ይታያል 91.9 የነበረው እና አራተኛው የወጡ የነበረው ሊቀየር ይችላል። ስለዚህ ልክ 97 ስናደርገው ምን ይሆናል? 93.3 ይሆንና እዚህ ጋር አቬሬጁ ተቀየረ። አሁን ራንኩ ይቀየረ ደረጃ ፕላስ ምን ይሆናል? ኤክሰለንት ይሆንላል። ሁሉም ነገር ይቀየራል ማለት ነው። ስለዚህ እዚህ ጋር ያለውን ሳንነካከል ልክ እዚህ ጋር ስንቀይር ውጤት ስንቀይር በእርማት ሊሆን ይችላል በተለያዩ ምክንያቶች እንደዚህ አይነት ነገር ስለሚገጥመን ልክ እዚህ ጋር እርማት ስናስተካክል እዚህ ጋር ያሉት ነገሮች በሙሉ ምን ይሆናል? ባይ ዲፎልት ይቀየራል። እራሱ ሲስተሙ መጀመሪያ ላይ የሰራ ነው ፎርሙላ ካልኩሌሽን በዚህ በራሱ ይሰራል ማለት ነው። አሁን የሚፈልጋችሁት ቦታ ላይ ለምሳሌ እዚህ ጋር ጉድ የመጣበት ተማሪ ምንድን ነው? መሰለኝ የወጣው ተማሪ ለምሳሌ ዘመድኩ አንዱን ውጤት እንቀይርበትና እንዴት እንደሚመላ ወደ ላይ እንደሚወጣ እናየዋለን። ለምሳሌ እዚህ ጋር 67 የነበረውን ውጤት አስተካክሎ በስህተት ወይም ደግሞ ታይፕ ስናደርግ ተሳስተን ነው ቢባል 67 የነበረውን 97 ብናደርገው ውጤቱን ምን ያክል እንደሚቀይረው እናያለን። እዚህ ጋር 83.4 ነበር አቬሬጁ አስረኛ ነው የወጣው። አሁን ግን ምን ይሆናል? 87.7 ይሆንና ስድስተኛ የወጣ ሁሉም ነገር ይቀየራል ማለት ነው። እዚህ ጋር ለምሳሌ አሁንም ተሳስተን ለምሳሌ 89 የነበረውን 59 ቢሆን ብናስተካክል 59 ብለን ብናደርገው እዚህ ጋር ይታያችሁ ከሆነ 9 እነኛ ነው የወጣው 85.4 ነው። ልክ እዚህ ጋር 89 የነበረውን 59 አድርገን ባዶ ቦታ ላይ ሌላ ቦታ ላይ ክሊክ ብናደርግ አያችሁ ሲቀየር 81.1 ቢሆንና 10ኛ ይሆናል ውጤቱ ማለት ነው። ስለዚህ እዚሁ ላይ እርማትም ሲኖር ውጤቱ ላይ እዚህ የሰጠነው ማርክ ላይ ስናስተካክል እዚህ ጋር ያሉትን ነገሮች በሙሉ ሳንነካካ ምን ይሆናል? ራሱ ሲስተሙ ያስተካክለዋል ማለት ነው። ማለትና ስለዚህ ለዛሬ ያዘጋጀንላችሁ ይሄንን ይመስላል። ስላዳመጣችሁ በጣም አመሰግናለሁ። ሰብስክራይብ ማድረጋችሁ እንዳትረሱ። በተጨማሪ እንድናዘጋጅላችሁ እንድናቀርብላችሁ የምትፈልጉት ቪዲዮ ካለ ልትጽፉልን ትችላላችሁ። በዛ መሰረት የሚያስፈልጋችሁን ነገር ማንኛውም ነገር ማቅረብ እንችላለን ማለት ነው። ሰብስክራይብ አድርጉ። ስላዳመጣችሁ በጣም አመሰግናለሁ።